መዝሙር 31 ሃሌሉያ። ኃጢአታቸው ይቅር የተባለላቸው ብፁዓን ናቸው፣ በደላቸውም ሁሉ ያልቆጠረባቸው። እግዚአብሔር ኃጢአቱን ያልቆጠረበት ሰው ብፁዕ ነው፣ በልቡም ሽንገላ የሌለበት። አጥንቶቼ አርጅተዋልና ዝም አልሁ፣ ዘወትር ከመጮሄ የተነሳ። በቀንና በሌሊት እጅህ በላይ ላይ ከብዳለችና፣ እሾህ በወጋኝ ጊዜም ወደ ጉስቁልና ተመለሱ። ኃጢአቴን ነገርሁ፣ በደሌንም አልሰወርሁም። ስለ ኃጢአቴም ራሴን ወደ እግዚአብሔር እከሳለሁ፣ አንተም የልቡናዬን ሽንገላ ተውልኝ። ስለዚህ በቀና ጊዜ ጻድቅ ሁሉ ወደ አንተ ይጸልያል፣ ነገር ግን ብዙ የጥፋት ውሃ ወደ አንተ አይቀርብም። ከዚህች ከአገኘችኝ መከራ መጠጊያዬ አንተ ነህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ። በዚህች በሄድህባት መንገድ ልብ አስደርግሃለሁ፣ አጸናህም አለሁ፣ ዓይኖቼንም በአንተ ላይ አጸናለሁ። ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ፣ በልጓምና በልባብ ጉንጫቸውን እንደሚመልሷቸው ወደ አንተ እንዳይቀርቡ። የኃጢአተኞች መቅሰፍታቸው ብዙ ነው፣ በእግዚአብሔር የሚታመኑትን ግን ይቅርታ ይመግባቸዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ። ልበ ቅኖች ሁላችሁም በእርሱ ተመኩ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም። መዝሙር 32 ሃሌሉያ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ክብር ይገባቸዋል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በገናም ዘምሩለት፣ አዲስ ምስጋናንም አመስግኑት። በእልልታና በመልካም ዝማሬ ዘምሩለት። የእግዚአብሔር ቃሉ እውነት ነውና ሥራውም ሁሉ በእምነት ነው። እግዚአብሔር ጽድቅንና ምጽዋትን ይወዳል። የእግዚአብሔር ይቅርታው ምድርን መላ። በእግዚአብሔር ቃል ሰማዮች ጸኑ፣ ኃይላቸውም ሁሉ ከአፉ ውስጥ ንፋስ የባሕሩን ውሃ እንደ ረዋት የሚሰበስበው በቀላዮች መዛግብትም ያኖረዋል። መላዋ ምድር እግዚአብሔርን ትፈራዋለች። በዓለም የሚኖሩ ሁሉም ከእርሱ የተነሳ ይደነግጣሉ። እርሱ ስላለ ሆኑ፣ እርሱ አዘዘ ተፈጠሩም። እግዚአብሔር የአሕዛብን ምክር ይመልሳል፣ የሕዝብንም ሐሳብ ይመልሳል። ለአለቆች ምክራቸውን ያዘነጋቸዋል። የእግዚአብሔር ምክሩ ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሆነለት ሕዝብ ብፁዕ ነው። ለርስቱ የመረጠው ሕዝብ እግዚአብሔር ከሰማይ ጎበኘ፣ የሰውንም ልጆች ሁሉ ተመለከተ። ከተዘጋጀው ከመመስገኛው አዳራሹ ሆኖ በምድር ላይ የሚኖሩትን ሁሉ ተመለከተ። እርሱ ብቻውን ልባቸውን የፈጠረ ምግባራቸውንም ሁሉ የሚያውቅ ነው። ንጉሥ በሰራዊቱ ብዛት አይድንም፣ አርበኛም በኃይሉ ብዛት አልዳነም። ፈረስም ሐሰት ነው አያድንም፣ በጽናቱ ብዛትም አያመልጥም። እነሆ የእግዚአብሔር ዓይኖቹ ወደሚፈሩት ናቸው፣ በምሕረቱ ለሚያምኑ ግን ነፍሳቸውን ከሞት ያድናታል፣ በረሃብም ጊዜ ይመግባቸዋል። ነፍሳችን ግን እግዚአብሔርን ተስፋ ታደርገዋለች፣ እርሱ ረዳታችን መጠጊያችንም ነውና። ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በእኛ ላይ ትሁን፣ በአንተ እንዳመንን መጠን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ አሜን። መዝሙር 33 ሃሌሉያ። እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ተከብራለች። የዋሃን ይስሙ ደስ የሚበላቸው፣ እግዚአብሔርን ከእኔ ጋር አክብሩት። በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ድሃ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በዙሪያቸው ይከባል፣ የሚፈሩትንም ያድናቸዋል። እግዚአብሔር ቸር እንደሆነ ቅመሱ ታውቃላችሁም። በእርሱ የሚታመን ሰው ብፁዕ ነው። ቅዱሳን ሁላችሁ እግዚአብሔርን ፍሩት፣ ለሚፈሩት ሁሉ ችግር የለባቸውምና። ባለጠጎች ግን ደኸዩ ተራቡ፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አልተቸገሩም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ መኖርን የሚፈቅድ ሰው ማን ነው? በጎ ዘመንንም ያይ ዘንድ የሚወድ። አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ ከክፉ ራቅ፣ በጎውንም አድርግ። ሰላምን ሻት ተከተላትም፣ የእግዚአብሔር ዓይኖቹ ወደ ጻድቃኑ ነውና ጆሮዎቹም ወደ ልመናቸው። የእግዚአብሔር ፊቱ ክፉ ወደሚያደርጉ ነው፣ መታሰቢያቸውን ከምድር ያጠፋ ዘንድ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። ለልበ ቅኖች እግዚአብሔር ቅርብ ነው፣ ትሑት መንፈስ ላላቸውም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣
ከእነርሱም አንድስ እንኳ አይቀጠቀጥም። የኃጢአተኛው ሞት ክፉ ነው፣ ጽድቅን የሚጠሏት ግን ይጸጸታሉ። እግዚአብሔር የአገልጋዮቹን ነፍስ ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 34 ሃሌሉያ። አቤቱ የሚበድሉኝን በድላቸው፣ አቤቱ የሚጣሉኝን ተጣላቸው። ጋሻ ጦርህን ይዘህ እኔን ወደ መርዳት ተነሳ፣ ሰይፍህን መዘህ የከበቡኝን ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሿት ሁሉ ይፈሩ ይዋረዱም። በእኔ ላይ ክፉ የመከሩ ይፈሩ፣ ወደ ኋላቸው የሚመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክም መከራ ያጽናባቸው፣ መንገዳቸው ዳጥና ጨለማ ትሆንባቸው። የእግዚአብሔርም መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና። ነፍሴንም በከንቱ አበሳጭተዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓት ወጥመድም ተያዛቸው። በዚያች ወጥመድም ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ ይሉሃል፣ አቤቱ እንደ አንተ ማን ነው? ድሃውን ከሚቀማው እጅ ታድነዋለህ፣ ድሃውንና ችግረኛውን ከሚነጥቀው እጅ። የአመፃ ምስክሮች በእኔ ላይ ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ፈንታ ክፋትን መለሱልኝ፣ ሰውነቴንም ልጆችን አሳጧት። እኔ ግን ባዳከሙኝ ጊዜ ማቅ ለበሱ፣ ነፍሴንም በጾም አደከምሃት። ጸሎቴም ወደ እቅፌ ተመለሰ። ለወንድሞቼና ለባልንጀሮቼ እንዳዝን እንዲሁ አደላሁላቸው። እንደሚያለቅስና እንደሚያዝን እንደዚሁ ራሴን ዝቅ አደረግሁ። በእኔ ላይ ተሰበሰቡ ደስም አላቸው። ይገርፉኝ ዘንድ መከሩብኝ፣ እኔ ግን አላወቅሁም። ድል ተነሱ አልደነገጡምም። ፈተኑኝ፣ በእኔም ላይ ዘበቱ፣ ሳቁብኝም። ጥርሳቸውንም በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ትፈርድልኛለህ? ነፍሴን ከክፉ ስራቸው አድናት፣ ብቸኝነቴንም ከአንበሶች። አቤቱ በታላቁ ማኅበር አመሰግንሃለሁ፣ በብዙ ጉባኤም አመሰግንሃለሁ። በአመፅ የሚጠሉኝም በእኔ ላይ ደስ አይበላቸው። በከንቱ የሚጣሉኝ በዓይናቸው የሚጠቃቀሱብኝ፣ ለእኔ ግን ሰላምን ይናገሩኛልና። በተቆጣጠረ ጠፍር ሊገርፉኝ ይመክሩብኛል፣ አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ፣ እነሆ በዓይናችን አየነው ይላሉ። አቤቱ እይ ዝምም አትበል፣ አቤቱ ከእኔ አትራቅ። አቤቱ ተነስ፣ ፍርዴንም አድምጥ። ፈጣሪዬና ጌታዬ በክርክሬ ጊዜ ተነስ። አቤቱ ፈጣሪዬ እንደ እውነተኛነት ፍረድልኝ፣ በእኔ ላይም ደስ አይበላቸው፣ በሰውነቴም ላይ በልባቸው እሰይ እሰይ አይበሉ፣ አጥነውም አይበሉ። በመከራዬ ደስ የሚላቸው ይፈሩ ይዋረዱም፣ በእኔ ላይም በአፋቸው የሚታበዩብኝ ኀፍረትንና ጉስቁልናን ይልበሱ። ጽድቄን የሚወዷት ፈጽሞ ደስ ይበላቸው፣ ሐሴትን የሚያደርጉ ሁልጊዜም እግዚአብሔር ታላቅ ነው ይበሉ። የአገልጋይህን ሰላም የሚወዱ አንደበቴ ጽድቅህን ይናገራል፣ ሁልጊዜም ምስጋናህን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 35 ሃሌሉያ። ኃጥእ ራሱን በሚያስት ነገር ይናገራል፣ በዓይኖቹ ፊትም እግዚአብሔርን መፍራት የለም። በአንደበቱ ሸንግሏል፣ ኃጢአቱ በተገናኘችው ጊዜ ይጠላታል። የአንደበቱ ቃል አመፅና ተንኮል ነው፣ በጎ ሥራን ይሠራ ዘንድ ማስተዋልን አልወደደም። በመኝታውም አመፅን አሰበ፣ በሁሉም በጎ ባልሆነች መንገድ ቆመ፣ ክፋትንም አይሰለቻትም። አቤቱ ይቅርታ በሰማይ ነው፣ እውነትም እስከ ደመናት ድረስ። ቅንነትም እንደ እግዚአብሔር ተራሮች፣ ፍርድህም እጅግ ጥልቅ ነው። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንዳበዛ መጠን የሰው ልጆች አምነው በክንፍህ ጥላ ይታመናሉ። ከቤትህም ጠል ይረካሉ፣ ከደስታም ወንዝ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናይ ዘንድ አቤቱ ምሕረትህን በሚያውቁ ላይ ዘርጋ። ጽድቅህንም ለልበ ቅኖች። የትዕቢተኛ እግር አይምጣብኝ፣ የኃጥእም እጅ አያውከኝ። አመፃን የሚሰሩ ሁሉ በዚያ ይወድቃሉ፣ ይሰደዱ፣ መቆምም አይቻላቸውም። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም። መዝሙር 36 ሃሌሉያ። በክፉዎች ላይ አትቅና፣ አመፅን በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለምለም ቅጠልም ፈጥነው ይወድቃሉ። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድር ላይ ያኖርሃል፣ በሀብቷም ላይ ያሰማራሃል። በእግዚአብሔር ደስ ይበልህ፣ የልብህንም ልመና ይሰጥሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱ ታመን፣ እርሱም ያደርግልሃል። ጽድቅህንም እንደ ብርሃን ያመጣታል፣ ፍርድህንም እንደ መዓልት። ለእግዚአብሔር ተገዛ፣ አገልግለውም፣
በሕይወቱ በደላው ሰው ላይ አትቅና። አመፃን በሚያደርግ ሰውም ላይ መዓትን ተዋት፣ ቁጣንም ጣላት። ክፉ ታደርግ ዘንድም አትቅና፣ ክፉ አድራጊዎች ይጠፋሉና። ለእግዚአብሔር ብለው የሚታገሱ ግን እነርሱ ምድርን ይወርሷታል። ደግሞም ኃጥእ እንግዲህ ጥቂትስ እንኳ አይኖርም፣ ትሻለህ ቦታውንም አታገኝም። የዋሆች ግን ምድርን ይወርሷታል፣ በብዙ ሰላምም ደስ ይላቸዋል። ኃጥእ ጻድቁን አትኩሮ ይመለከተዋል፣ በእርሱም ላይ ጥርሱን ያፋጭበታል። እግዚአብሔር ግን ይስቅበታል፣ ቀኑ እንደደረሰ አስቀድሞ ያውቃልና። ኃጥአን ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይገድሉ ዘንድ ልበ ቅኖችንም ይወጓቸው ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስቶቻቸውም ይሰበር። በእውነት የተገኘ ጥቂት ይሻላል ከብዙ የኃጢአተኞች ሀብት። የኃጥአን ኃይላቸው ይደቃልና፣ እግዚአብሔር ጻድቃንን ያጸናቸዋል። እግዚአብሔር የንጹሐንንም መንገድ ያውቃል፣ ለዘላለም ርስታቸው እርሱ ነው። በክፉዎች ዘመንም አያፍሩም፣ በረሃብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶቹ በከበሩና ከፍ ከፍ ባሉ ጊዜ ግን እንደ ጢስ በነው ያልቃሉ፣ ይጠፋሉም። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። የሚያመሰግኑት ምድርን ይወርሷታልና፣ የሚረግሙ ግን ይነቀላሉ። የሰው አካሄዱ በእግዚአብሔር ዘንድ ይጸናል፣ ይልቁንም መንገዱን ለሚወድ ቢወድቅም አይደነግጥም። እግዚአብሔር እጁን ይደግፈዋልና፣ ጎለመስኩ አረጀሁም። ጻድቅ ግን ሲጣል አላየሁም፣ ዘሩም እህልን አይቸገርም። ሁልጊዜም ይራራል ያበድራልም፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካሙንም አድርግ፣ ለዘላለምም ትኖራለህ። እግዚአብሔር እውነትን ይወዳልና ጻድቃንንም አይጥላቸውም፣ ለዘላለምም ይጠብቃቸዋል። ለንጹሐንም ይበቀልላቸዋል፣ የኃጥአንንም ዘር ያጠፋዋል። ጻድቃን ግን ምድርን ይወርሷታል፣ በውስጧም ለዘላለም ዓለም ይኖራሉ። የጻድቅ አፍ ጥበብን ይማራል፣ አንደበቱም ጽድቅን ይናገራል። የፈጣሪውም ሕግ በልቡ ውስጥ ነው፣ ሰኮናውም አይሰናከልም። ኃጢአተኛ ጻድቁን አተኩሮ ይመለከተዋል፣ ሊገድለውም ይወዳል። ነገር ግን እግዚአብሔር በእጁ አይጥለውም፣ በተከራከረውም ጊዜ ድል አይነሳውም። እግዚአብሔርን ታገሰው፣ መንገዱንም ጠብቅ፣ ምድርን ትወርሳት ዘንድ ከፍ ያደርግሃል። ኃጥአን ሲጠፉም ታያለህ። ኃጥእን እንደ ደጋ ዛፍ ከፍ ብሎ ገኖ አየሁት፣ በተመለሱም ጊዜ አጣሁት፣ ፈለግሁ፣ ቦታውንም አላገኘሁም። ቅንነትን ጠብቅ፣ ጽድቅንም ታያለህ። የሰላም ሰው ቅሪት አለውና፣ አመፀኞች ግን ይጠፋሉ። የኃጢአተኞች ቅሪቶቻቸው ይጠፋሉ። የጻድቃን ድህነታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ እርሱ ጠበቃቸው ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጢአተኞችም እጅ ያላቅቃቸዋል። በእርሱ ታምነዋልና ያድናቸዋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን። መዝሙር 37 ሃሌሉያ። አቤቱ በመዓትህ አትቅሰፈኝ፣ በመቅሰፍትህም አትገሥጸኝ። ፍላጾችህ ጐንጸውኛልና እጅህንም በእኔ ላይ አጸና። ከገጸ መዓትህ የተነሣ ለሥጋዬ ድኅነት የለውም። ከኃጢአቴ መገለጥ የተነሣ ለአጥንቶቼ ሰላም የላቸውም። በደሌ ከራሴ ጠጉር በዝቶአልና እንደ ከባድ ሸክም በእኔ ላይ ከብዷልና። ከስንፍናዬ መገለጥ የተነሣ አጥንቴ የሸተተ በሰበሰም። ሁልጊዜም ተዋረድሁ ጐሰቈልሁ፣ ሁልጊዜም የተከዝሁ ሆኜ እመላለሳለሁ። ነፍሴ ስድቡን እጠግባለችና ለሥጋዬም ድኅነትን አጣሁ። ታመምሁ እጅግም ተሰቃየሁ፣ ከልቡናዬ ሐዘን የተነሣም እናገራለሁ። አቤቱ የምወደውም ሁሉ በፊትህ ነው፣ ጩኸቴም ከአንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተወኝ፣ የዓይኖቼ ብርሃንም ፈዘዘብኝ። ወዳጆቼና ባልንጀሮቼም ባለጋራ ሆነው ከበው ዘረፉኝ፣ ዘመዶቼም ተስፋ ቆርጠው ተለዩኝ። ነፍሴንም የሚሿት በረቱብኝ፣ መከራዬን የሚወዱም ከንቱን ተናገሩ። ሁልጊዜም በተቆጣጠረ ጠፍር ይገርፉኝ ዘንድ ይመክሩብኛል። እኔ ግን እንደማይሰማ ደንቆሮ ሆንኩ፣ አፉን እንደማይገልጥ ድዳ፣ እንደማይሰማ ሰውም ሆንኩ፣ በአንደበቱ መናገር እንደማይችል። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ስማኝ። የጠላቴ መዘበቻ አታደርገኝ እላለሁና፣ ሰኮናዬም ቢሰናከል በላይ አፋቸውን ከፍ ያደርጋሉ። እኔን ይገርፉኝ ዘንድ አቆይተውኛልና፣ ቁስሌም ሁልጊዜ በፊቴ ነው። በደሌንም እናገራለሁ፣ ስለ ኃጢአቴም እተክዛለሁ። ሕያዋን የሚሆኑ ጠላቶቼ ግን ይበረቱብኛል፣ በአመፅ የሚጠሉኝም በዙ። በበጎ ፈንታ ክፋትን የሚያመጡብኝ ጽድቅን ስለተከተልሁም ይከሱኛል። ወንድማቸውን እንደ ርኩስ በድን ጣሉ። አቤቱ ፈጣሪዬ አንተ አትጣለኝ፣ ከእኔም አትራቅ። አቤቱ የመድኃኒቴ አምላክ ሆይ ወደ እኔ ተመልከት። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 38
ሃሌሉያ። በአንደበቴ እንዳልስት አፌን እጠብቃለሁ አልሁ፣ ለአፌም ጠባቂ አኑር። ኃጥአን በፊቴ በተቃወሙኝ ጊዜ ዝም አልሁ፣ ራሴንም ዝቅ አደረግሁ፣ ለበጎ ነገርም ዝም አልሁ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከመናገር የተነሳ እሳት ነደደ። በአንደበቴም አቤቱ የዘመኔን ፍጻሜ ንገረኝ አልሁ፣ የዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ። እነሆ ዘመኖቼን ያረጁ አደረግካቸው፣ አካሌም በፊትህ እንደ ኢምንት ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ ሰውም ሁሉ እንደ ጥላ ይመላለሳል። ነገር ግን በከንቱ ይታወካሉ፣ ለሚሰበስቡለት ሳያውቁ ያከማቻሉ። አሁንም ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ከኃጢአቴም ሁሉ አዳንኸኝ፣ ለሰነፎችም መዘበቻ አደረግኸኝ። ዝም አልሁ፣ አፌንም አልከፈትሁም፣ አንተ ፈጥረኸኛልና። መቅሰፍትህን ከእኔ አርቅ፣ እኔ ከእጅህ ጽናት የተነሳ አለቅያለሁና። በኃጢአቱ ምክንያት ሰውን በተግሣጽ ዘለፍከው፣ ሰውነቱንም እንደ ሸረሪት አቀጠንሃት። ነገር ግን ሰዎች ሁሉ በከንቱ ይታወቃሉ። አቤቱ ጸሎቴንና ልመናዬን ስማኝ፣ እንባዬን አድምጠኝ፣ ቸልም አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም ሁሉ እንግዳ ነኝና፣ አርፍ ዘንድ አሳርፈኝ ወደማልመልስበት ሳልሄድ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 39 ሃሌሉያ። እግዚአብሔርን ደጅ ጥናትን ጠናሁት፣ እርሱም ሰማኝ ተመለሰልኝ፣ የልመናዬንም ቃል ሰማኝ። ከጉስቁልና አዘቅትም አወጣኝ፣ ከረግረግ ጭቃም እግሮቼንም በዓለት ላይ አቆማቸው፣ መርገጫዎቼንም አጸናቸው። ወደ አፌም አዲስ ምስጋናን ጨመረ፣ የፈጣሪያችንን ምስጋና። ብዙዎችም አይተው ይፍሩ፣ በእግዚአብሔርም ይታመኑ። መታመኛው የእግዚአብሔር ስም የሆነለት ብፁዕ ነው። ወደ ከንቱ ወደ መዓትና ወደ ሐሰትም ያልተመለከተ። አቤቱ አምላኬ ብዙ ተአምራትን አደረግህ፣ ሐሳብህንም ምንም የሚመስሉ የለም። ባወራም ብናገርም ከቁጥር በዛ። መሥዋዕትንና ቁርባንንም አልወደድሁም። ሥጋህን አንጻልኝ፣ ስለ ኃጢአት የሚቀርበውን መሥዋዕት አልወደድሁም። ያን ጊዜ እነሆ መጣኋል፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ፈቃድህን እነግር ዘንድ መከርሁ፣ ሕግህም በልቤ ውስጥ ነው። ጽድቅህን በታላቅ ማኅበር አወራሁ፣ እነሆ ከንፈሮቼንም አልከለከልሁም። አቤቱ እውነተኝነትን አንተ ታውቃለህ፣ ቅንነትህንም በልቡናዬ አልሰወርሁም። ትድግናህንም ነገርሁ፣ ይቅርታህንና ምሕረትህን ከታላቁ ማኅበር አልሰወርሁም። አቤቱ አንተ ይቅርታህን ከእኔ አታርቅ፣ ምሕረትህና እውነትህ ዘወትር ያገኙኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቶቼም ተገናኙኝ፣ ማየትም ተሳነኝ። ከራሴም ጠጉር ይልቅ በዛ፣ ልቡናዬም ተለየኝ። አቤቱ ታድነኝ ዘንድ ፈቃዴ ይሁን፣ አቤቱ እኔን ለመርዳት ተመልከት። ነፍሴን ያርቋት ዘንድ የሚወዱ በአንድነት ይፈሩ ይዋረዱም። በእኔ ክፋትን ሊያደርጉ የሚወዱ አፍረው ወደ ኋላቸው ይመለሱ። እሰይ እሰይ የሚሉኝም በጉስቁልናቸው ጊዜ ፍዳቸውን ይቀበሉ። አቤቱ የሚሹ ሁሉ ፈጽሞ በአንተ ደስ ይበላቸው። ዘወትር እግዚአብሔር ታላቅ ነው ይበሉ፣ ሁልጊዜ ትድግናህን የሚወዱ። እኔ ግን ችግረኛና ምስኪን ነኝ፣ እግዚአብሔርም ያስብልኛል። ረዳቴና መድኃኒቴ አምላኬ ሆይ አትዘግ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም አሜን። መዝሙር 40 ሃሌሉያ። ለችግረኛና ለምስኪን የሚያስብ ብፁዕ ነው። እግዚአብሔር ከክፉይቱ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ብፁዕ ያሰኘዋል። በጠላቱ እጅም አያስይዘውም፣ አሳልፎ አይሰጠውም። እግዚአብሔር በሕመሙ አልጋ ላይ ሳለ ይረዳዋል፣ ከደዌው መኝታውም ሁሉ ይመልስለታል። አቤቱ እኔ ግን ይቅር በለኝ እላለሁ፣ አንተን በድያለሁና ነፍሴን ይቅር በሏት። ጠላቶቼ ግን በእኔ ላይ ክፋትን ይናገራሉ። መቼ ይሞታል ስሙም መቼ ይሻራል ይላሉ። ከንቱን የሚናገር ገብቶ ይመልከት፣ ልቡ በራሱ ላይ ኃጢአትን ሰበሰበ። ወደ ውጭ ወጥቶ ይናገራል፣ በእኔ ላይም ይተባበራል። ጠላቶቼም ሁሉ ይጠቃቀሱብኛል፣ በእኔ ላይም ክፋትን ይመክራሉ። በእኔ ላይ የበደልን ነገር አወጡ። የተኛስ እንግዲህ አይነቃምን? የሰላሜ ሰው እርሱን የምታመን እህሌን የሚመገብ። ተረከዙን በእኔ ላይ አነሳ። አቤቱ አንተ ይቅር በለኝ፣ ፍዳቸውንም እከፍላቸው ዘንድ አንሳኝ። ስለዚህ እንደወደድኸኝ አወቅሁ። ጠላቶቼ በእኔ ላይ ደስ አላላቸውም። እኔን ግን ስለ የዋህነቴ ተቀበልኸኝ፣ በፊትህም ለዘላለሙ አጸናኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘላለሙ ይሁን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 41 ሃሌሉያ።
ዋሊያ የውሃ ምንጮችን እንዲወድ እንደዚህም ነፍሴ እግዚአብሔርን ትወዳለች። ነፍሴ ሕያው ፈጣሪን ተጠማች፣ መቼ ይደርሳለሁ? የአምላኬንም ገጽ ያለው በመዓልትም በሌሊትም እንባዬ ምግብ ሆነኝ። ሁልጊዜ አምላክህ የት ነው ይሉኛልና፣ ይህን አስቤ ነፍሴ በእኔ ላይ ፈሰሰችብኝ። የምስጋና ማደሪያ ቦታ ወደሚሆን ወደ ቤተ እግዚአብሔር እገባለሁና በሃይማኖትና በደስታ ቃል በዓል አድርገው ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? አመሰግነው ዘንድ በእግዚአብሔር እመኚ። የፊቴ መድኃኒት ፈጣሪ ነፍሴ በእኔ ላይ ታወከች። አቤቱ ስለዚህ አስብሃለሁ። በዮርዳኖስ ምድር በታናሹ ተራራ በአርሞንኤም በፏፏቴ ድምፅ ቀላይ ቀላይን ትጠራዋለህ። ማዕበልና ሞገድ ሁሉ በላይ አለፈ። እግዚአብሔር በቀን ይቅርታውን ያዛል፣ በሌሊትም ይነግራል። ከእኔ ዘንድ ያለውን የሕይወቴን ስእለት ለእግዚአብሔር እሰጣለሁ። እግዚአብሔርን አምላኬ አንተን ለምን ትዘነጋኛለህ እለዋለሁ። ለምን ትጠላኛለህ? ለምንስ አዝኜ እመላለሳለሁ? ጠላቶቼ ባስጨነቁኝ ጊዜ አጥንቶቼንም ሲጠመዝዙኝ ጠላቶቼ ሁሉም ሲሰድቡኝ ሁልጊዜ አምላክህ የት ነው ይሉኛልና፣ ነፍሴ ለምን ታዝኛለሽ? ለምንስ ታውኪኛለሽ? አመሰግነው ዘንድ በእግዚአብሔር እመኚ። የፊቴ መድኃኒት ፈጣሪ ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 42 ሃሌሉያ። አቤቱ በቀሌን ተበቅለ ፍረድልኝ፣ ከጽድቅ ከወጡ ሕዝብ ከአመፀኛና ከሸንጋይ ሰውም አድነኝ። አንተ አምላኬ ኃይሌም ነህና ለምን ትጥለኛለህ? ለምንስ አዝኜ እመላለሳለሁ? ጠላቶቼ ባስጨነቁኝ ጊዜ ብርሃንህንና እውነትህን ላክልኝ። እነርሱ ምርተው ወደ መመስገኛ ተራራ ይውሰዱኝ። አቤቱ ወደ ቤቶችህም ወደ እግዚአብሔር መሠዊያም እገባለሁ። ጎልማስነቴን ደስ ወዳሰኛት ወደ ፈጣሪ በበገና አመሰግንሃለሁ። ነፍሴ ለምን ታዝኛለሽ? ለምንስ ታውኪኛለሽ? አመሰግነው ዘንድ በእግዚአብሔር እመኚ። የፊቴ መድኃኒት ፈጣሪ ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለመ ዓለም አሜን። መዝሙር 43 ሃሌሉያ። አቤቱ በጆሮአችን ሰማን፣ አባቶቻችንም ነገሩን። በቀድሞ ዘመን በዘመናቸው ያደረግኸውን ሥራ እጅህ ጠላቶችን ነቅላ እነርሱን ተከለ። አሕዛብን ስቃይ አጽንተህ አሳደድሃቸው። ምድርን በጦራቸው የወረሷት አይደለም፣ ክንዳቸውም አላዳናቸውም። ከቀኝ ከክንድህና ከፊትህም ብርሃን በስተቀር ይቅር ብለሃቸዋልና። ንጉሴና አምላኬ አንተ ነህ፣ ለያዕቆብ ድኅነትን ያዘዝህልን። በአንተ ጠላቶቻችንን እንወጋቸዋለን፣ በጠላትነት የተነሱብንንም በስምህ እናዋርዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አላዳነኝም። ከከበቡንም አዳንህን፣ ጠላቶቻችንም ሁሉ አሳፈርሃቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለሙ እናመሰግናለን። አሁን ግን ጣልኸን አሳፈርህንም። አምላካችን ከኃይላችን ጋር አትወጣም። ወደ ኋላ ወደ ጠላቶቻችን መለስህን፣ ጠላቶቻችንም ተነጣጠቁን። እንደ በጎችም ይበሉን ዘንድ ሰጠህን። ወደ አሕዛብን በተንህን፣ ያለ ዋጋ ሕዝብን ሰጠህ። ለምስጋናችንም ብዛት የለውም። ለጎረቤቶቻችንም ስድብ አደረግከን፣ ለአውራጃዎቻችንም መሳቂያና መዘበቻ፣ ለአሕዛብም መተረቻ አደረግከን። ለሕዝብ ራስ መነቅነቂያ፣ ሁልጊዜም ኀፍረቴ በፊቴ ነው። ኀፍረትም ፊቴን ሸፈነኝ። ከሚሳደብና ከሚዘበዝብ ቃል የተነሳ ከሚከብ ጠላት ፊት ይህ ሁሉ በእኛ ላይ ደረሰ። ግን አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላ አልተመለሰም፣ ፍለጋችንም ከመንገድህ አልራቀም። በክፉ አገር መከራ አምጥተህብናልና የሞት ጥላም አለበሰን። የአምላካችንን ስም ረስተን ቢሆን ወደ ልዩ አምላክም እጆቻችንን አንስተንስ ቢሆን ይህን እግዚአብሔር በተመራመረው አልነበረምን? እርሱ የልቡናችንን ስውር ያውቃልና፣ ስለ እርሱ ሁልጊዜ ይገድሉናልና። እንደሚታረዱ በጎችም ሆነን አቤቱ ንቃ። ለምን ትተኛለህ? ተነስ፣ ለዘወትርም አትጣለን። ፊትህንስ ከእኛ ለምን ትመልሳለህ? መከራችንና ችግራችን ተዘነጋን። ነፍሳችን በምድር ጎስቁላለችና ከእርሳችንም በምድር ተጣብቃለች። አቤቱ ተነስተህ እርዳን፣ ስለ ስምህም አድነን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 44 ሃሌሉያ። ልቡናዬ መልካም ነገርን ተናገረ፣ እኔ ሥራዬንም ለንጉሥ እናገራለሁ። አንደበቴ እንደ ቀለም ጸሐፊ ጠብ ጠብ እያደረገ ይጽፋል። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለሙ ባረከ።
ኃያል ሰይፍህን በወገብህ ታጠቅ፣ በደም ግባትህ በመልክህም አቅና፣ ተከናወን፣ ንገስም። ስለ ጽድቅና ስለ ቅንነት ስለ የዋሃትም የቀኝህም ክብር ይመራሃል። ኃያል ፍላጾችህ የተሳሉ ናቸው፣ አሕዛብ በበታችህ ይወድቃሉ። ወደ ንጉሥ ጠላቶች ልብ አቤቱ ዙፋንህ ለዘላለም ዓለም ነው። የመንግሥትህ በትር የጽድቅ በትር ነው። ጽድቅን ወደድህ አመፅንም ጠላ። ስለዚህ ፈጣሪ እግዚአብሔር ቀባህ፣ እንዳንተ ካሉ ይልቅ የደስታ ቅብ ከልብሶችህ ከርቤና ሽቱ ዝባድም የከበዱ አቅርንት ካላቸው ከእነርሱ ይልቅ ደስ አሰኝሃለሁ። የንግሥት ሴቶች ልጆች ለክብርህ ናቸው። ንግሥቲቱም በቀኝህ ትቆማለች፣ የወርቅ ልብስ ለብሳና ተጎናጽፋ። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንቢ፣ ወገንሽን የአባትሽንም ቤት እርሺ። ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ። ለሐሴቦን ንጉሥ ሴት ልጅ ሁሉ ክብሯ የወርቅ ዘርፍ በመሸለም ተጎናጽፋ። ለንጉሥም በኋላዋ ደናግልን ይወስዳሉ፣ ባልንጀሮቿንም ይወስዱልሃል። በደስታና በሐሴትም ይወስዷቸዋል፣ ወደ ንጉሥ አዳራሽም ያገቧቸዋል። በአባቶችሽ ፈንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ አለቆች አድርገሽ ትሾሚያቸዋለሽ። ለልጅ ልጅም ሁሉ ስምሽን ይጠራሉ። አቤቱ ስለዚህ አሕዛብ ይገዙልሃል ለዓለም ለዘላለም ዓለምም። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 45 ሃሌሉያ። አምላካችን ግን ኃይላችን መጠጊያችንም ነው። መከራ ባገኘንም ጊዜ ፈጽሞ እርሱ ረዳታችን ነው። ስለዚህ ምድር ብትናወጥም አንፈራም። ተራሮች ወደ ባህር ልብ ፈልሰው ቢገቡ፣ ውኆቻቸው ጮኹ ደፈረሱም። ከኃይሉም የተነሳ ተራሮች ተናወጡ። የወንዝ ፈሳሽ የእግዚአብሔርን አገር ደስ ያሰኛል። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ስላለ አትታወክም። እግዚአብሔርም በግንባር ቀደም ሆኖ ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተናወጠች። የኃያላን ጌታ ከእኛ ጋር፣ የያዕቆብ አምላክም መጠጊያችን ነው። የእግዚአብሔርን ሥራውን ታየው ዘንድ ኑ። በምድር ላይ ያደረገውን ድንቅ፣ ከምድር ዳርቻ ጸብን ይሽራል፣ ቀስትን ይሰብራል፣ ጋሻውንም ይቀጠቅጣል፣ የጦር መሣሪያንም በእሳት ያቃጥላል። እኔ እግዚአብሔር እንደሆንሁ እወቁ፣ አስተውሉ። በአሕዛብ ላይ ከፍ ከፍ አልሁ፣ በምድር ላይም ከፍ ከፍ አልሁ። የኃያላን ጌታ ከእኛ ጋር፣ የያዕቆብ አምላክም መጠጊያችን ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለመ ዓለም አሜን። መዝሙር 46 ሃሌሉያ። አሕዛብ ሁላችሁ በእጆቻችሁ አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም እርሱ ታላቅ ንጉሥ ነው። አሕዛብን አስገዛልን፣ ሕዝብንም ከእግራችን በታች ርስት ልንሆነው መረጠን። የያዕቆብን ውበት የወደደ እግዚአብሔር በእልልታ ዐረገ፣ ጌታችንም በመለከት ድምፅ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና፣ እግዚአብሔር በአሕዛብ ሁሉ ላይ እንደነገሠ አውቃቸው ዘምሩ። እግዚአብሔር ግን በቅዱስ ዙፋኑ ላይ ይኖራል። የአሕዛብ አለቆች ከአብርሃም ፈጣሪ ጋር ተሰበሰቡ። የምድር ጽኑዓን ለእግዚአብሔር በመገዛት ፈጽሞ ከፍ ከፍ ብለዋልና። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለመ ዓለም። መዝሙር 47 ሃሌሉያ። እግዚአብሔር ገናና ነው፣ ምስጋናውም ብዙ ነው። በአምላካችን አገር በመቅደሱ ተራራ ለምድር ሁሉ ደስታን የሚያዝዝ በጽዮን ተራራ በመስዕ በኩል የታላቁ ንጉሥ ሀገር በተቀበሏት ጊዜ እግዚአብሔር ችግሯን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋልና። እነርሱ ግን ይህን አይተው አደነቁ፣ ደነገጡ፣ ፈሩም፣ ረዓድም ያዛቸው። በዚያም እንደምትወልድ ተጨነቁ። በኃይለኛ ነፋስ የተርሴስን መርከቦች ትሰብራቸዋለን። እንደ ሰማን እንዲሁ አየን። በኃያላን ጌታ ሀገር በአምላካችን ሀገር እግዚአብሔር ዓለምን ፈጠራት። አቤቱ በሕዝብ መካከል ይቅርታህን ተቀበልን። እንደ ስምህ በምድር ዳርቻ ሁሉ ምስጋናህም እንዲሁ ነው። ቀኝህ ጽድቅን የተመላ ነው። የጽዮን ተራሮች ደስ ይላቸዋል፣ የይሁዳ ሴቶች ልጆችም ሐሴትን ያደርጋሉ። አቤቱ ስለ ፍርድህ ጽዮንን ክበቧት፣ ተቀፏትም፣ በግንቦቿም ውስጥ ተናገሩ። በብርታቷ ልባችሁን አኑሩ፣ ረድኤቷንም ትካፈላላችሁ። ለሌላ ትውልድ ትነግሩ ዘንድ ይህ አምላካችን እንደሆነ ለዓለም ለዘላለመ ዓለምም እርሱም ለዘላለሙ ይጠብቀናል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለመ ዓለም አሜን። መዝሙር 48
ሃሌሉያ። አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩ ሁላችሁም አድምጡ። በየሀገራችሁ የሰው ልጆች ባለጠጎችም ድሆችም፣ አንደበቴ ጥበብን ይናገራል፣ የልቡናዬ ሐሳብም ምክርን። በጆሮቼ ምሳሌን አደምጣለሁ፣ ነገሬንም በመዝሙር እገልጣለሁ። ከክፉይቱ ቀን ለምን እፈራለሁ? ኃጢአት ተረከዜን ከበበኝ። በኃይላቸው የሚታመኑ በባለጠግነታቸውን ብዛት የሚመኩ፣ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውንም ለእግዚአብሔር አይሰጥም፣ የነፍሱንም ዋጋ ለውጥ አያደርግም። በዚህ ዓለም የደከመ ለዘላለም ይድናል፣ ጥፋትን አያይምና ብልሆች ሲሞቱ ባየ ጊዜ። እንደዚሁም ልብ የሌላቸው ሰነፎች ይጠፋሉ፣ ብዕላቸውንም ለባዕድ ይተዋሉ። የዘላለም ቤታቸው መቃብራቸው ነው፣ ለልጅ ልጅም ማደሪያቸው፣ ስማቸውም በየሀገራቸው ይጠራል። ሰው ግን ክቡር ሲሆን አላወቀም፣ አእምሮ እንደሌላቸው እንደ እንስሳ ሆነ፣ እነርሱንም መሰለ። እርሷም መንገዳቸው መሰናክላቸው ናት፣ በአፋቸው ሲወዱ ሞት በመቃብር እንደ በጎች ይጠብቃቸዋል። ቅኖችም በማለዳ ይገዟቸዋል። ረድኤታቸው ከክብራቸው ተለይታ በሲኦል ትጠፋለች። ነገር ግን በወሰዱኝ ጊዜ እግዚአብሔር ነፍሴን ከመቃብር እጅ ያድናታል። በበለጸገ ጊዜ ሰውን አትፍራው፣ የቤቱም ክብር በበዛ ጊዜ፣ በሚሞትበት ጊዜ ከእርሱ ጋር ምንም የሚወስደው የለምና፣ የቤቱም ክብር ሁሉ ከእርሱ ጋር አይወርድም። በሕይወቱ ሳለ ነፍሱ ተደስታለችና፣ መልካም ባደረግለት ጊዜ ሰው ያመሰግንሃል፣ ወደ አባቶቹ ዓለምም ይወርዳል። እንግዲህ እስከ ዘላለሙ ብርሃንን አያይም። ሰው ግን ክቡር ሲሆን አላወቀም፣ አእምሮ እንደሌላቸው እንደ እንስሳ ሆነ፣ እነርሱንም መሰለ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 49 ሃሌሉያ። የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት። ከፀሐይ መውጫ ጀምሮ እስከ ምዕራብ ከምስጋናው ጌጥ ከጽዮንም። እግዚአብሔር ግን በግልጥ ይመጣል፣ ፈጣሪያችንም ዝም አይልም። ከፊቱ እሳት ይነዳል፣ በዙሪያውም ብዙ ጥቅል ነፋስ አለ። በላይ ያለች ሰማይን ይጠራታል፣ ምድርንም በሕዝቡ ይፈርድ ዘንድ። ጻድቃኑን ሰብስቡለት፣ በሕጉ መሥዋዕትን የሚሰዉ ሰማዮች ጽድቁን ይናገራሉ። እግዚአብሔር ፈራጅ ነውና ወገኔ ይነግር ዘንድ ስማኝ። እስራኤል አዳኝብሃለሁ፣ አምላክስ እኔ አምላክ ነኝ። የምዘልፍ ስለ መሥዋዕት አይደለም፣ ቁርባንህም ሁልጊዜ በፊቴ ነው። ከቤተ ላሞችን አልወስድም፣ ከመንጋም ጊደሮችን። የበረሃ አራዊት ሁሉ የእኔ ነውና፣ የበረሃ እንስሳና ላሞችም፣ የሰማይ ወፎችንም ሁሉ አውቃለሁ። የበረሃ ጌጥም ሁሉ ከእኔ ዘንድ አለ፣ ምንም ብራብ አልለምንህም። መላው ዓለም የእኔ ነውና፣ የላምን ሥጋ አልበላም፣ የፍየልም ደም አልጠጣም። ለእግዚአብሔር የምስጋና መሥዋዕትን ሰዋ፣ ለልዑልም ጸሎትህን ስጥ። በመከራ ቀን ትጠራኛለህ፣ አድንህም አለሁ፣ ታመሰግነኝም አለህ። ኃጢአተኛውን ግን እግዚአብሔር እንዲህ ይለዋል፣ ሕጌን ለምን ትናገራለህ? ሥርዓቴንም በአፍህ ለምን ትይዛለህ? አንተ ግን ተግሣጼን ጠላህ፣ ቃሌንም ወደ ኋላ መለስኸው። ሌባውን ባየህ ጊዜ ከእርሱ ጋር ትሮጣለህ፣ ዕድል ፈንታህንም ከዘማውያን ጋር አደረገ። አፍህ ክፋትን አበዛች፣ አንደበትህም ሽንገላን ታታች። ተቀምጠህ ወንድምህን ታማዋለህ፣ ለእናትህም ልጅ እንቅፋትን አኖር። ይህን አደርገህ ዝም አልሁ፣ ኃጢአት አማረችን፣ እንዳንተ ሆን ዘንድ ጠረጠርህን። በፊትህ ቆሜ ልዝለፍህ። እግዚአብሔርን የምትረሱት ሁላችሁ ይህን አስተውሉ፣ ያለዚያ ግን ይነጥቃል፣ የሚያድንም የለም። የከበረች መሥዋዕት ታመሰግነኛለች፣ በዚያች መንገድ እግዚአብሔር ትድግናውን ያሳየባት። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 50 ሃሌሉያ። አቤቱ እንደ ይቅርታ ታላቅነት ይቅር በለኝ፣ እንደ ምሕረት ብዛትም ኃጢአቴን ፋቅልኝ። ከኃጢአቴ እጠበኝ፣ ንጹሕም አድርገኝ፣ ከበደሌም አንጻኝ። እኔ ራሴ በደሌን አውቀዋለሁና ኃጢአቴም ሁልጊዜ በፊቴ ነው። አንተን ብቻ በደልሁ፣ በፊትህም ክፉን አደረግሁ። በተናገርኸው እውነተኛ ትሆን ዘንድ በፍርድህም ትረታ ዘንድ። እነሆ በኃጢአት ተጸንሻለሁና እናቴም በዓመፅ ወለደችኝ። እነሆ እውነትን ወድሃልና የማይነገር ስውር ጥበብን ነገርኸኝ። በሂሶጵ ትረጨኛለህ፣ ንጹሕም እሆናለሁ። ታጥበኛለህ፣ ከበረድም ይልቅ እነጣለሁ። ሐሴትንና ደስታን ታሰማኛለህ፣ የጻድቃንም አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ፋቅልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን ከእኔ አትለይ። ደስታንና ማዳንን ስጠኝ፣ በጽኑ መንፈስህም አጽናኝ። ለኃጥአን መንገድህን አስተምራቸው ዘንድ
ዝንጎችም ወደ አንተ ይመለሱ ዘንድ የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አቤቱ አንደበቴ በአንተ ቸርነት ደስ ይለዋል፣ ከንፈሮቼን ትገልጣለህ፣ አፌም ምስጋናህን ይናገራል። የምትወድስ ቢሆን መሥዋዕትን በሰጠው ነበር፣ ዕጣንንም አትወድም እንጂ። የእግዚአብሔር መሥዋዕት ቅን መንፈስ ነው። እግዚአብሔር ትሑት ልቡናንና ቅንነትን አይንቅም። አቤቱ ጽዮንን በፈቃድህ አከናውናት፣ የኢየሩሳሌም ቅጽሮችም ይታነጹ። እውነተኛውን መሥዋዕት በወደድህ ጊዜ መባውንም ቁርባኑንም ያን ጊዜ በመሠዊያ ላይ ላሞችን ይሰውልሃል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 51 ሃሌሉያ። ኃያል በክፋቱ ለምን ይመካል? ሁልጊዜም ያምጻል። ልቡና ኃጢአትን አሰበ፣ እንደ ተሳለ ምላጭ ሽንገላን አደረገ። ከመልካም ይልቅ ክፋትን ወደደ፣ ጽድቅንም ከመናገር ይልቅ ታምጻለህ። ውጦ የሚያስቀር የአንደበት ነገር ሁሉን ወደደ። ስለዚህ እግዚአብሔር ለዘላለም ያፈርሳል፣ ከቤትህ ያፈርሳል ይነቅልሃልም። ስርህንም ከሕያዋን ምድር ጻድቃን አይተው ይፈሩ ዘንድ በእርሱ ላይ ይሳቁ፣ እንዲህም ይበሉ፣ እግዚአብሔርን ረዳት ያላደረገ ሰው እነሆ በባለጠግነቱም ብዛት ታመነ፣ በከንቱም በረታ። እኔ ግን በእግዚአብሔር ቤት እንደተወደደ የዘይት ዛፍ ነኝ፣ በእግዚአብሔር ቸርነትም አመንሁ። ለዘላለም ዓለም አድርገህልኛልና ለዘላለሙ እገዛልሃለሁ። በጎነትህ ወደ ጻድቃን ነውና ምሕረትህን ተስፋ አደርገዋለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 52 ሃሌሉያ። ሰነፍ በልቡ እግዚአብሔር የለም ይላል፣ ጎሰቀሉ፣ በበደላቸውም ረከሱ። በጎ ሥራን የሚሠራት የለም። እግዚአብሔር ከሰማይ ላይ ሆኖ የሰው ልጆችን ተመለከተ። ምናልባት እግዚአብሔርን የሚፈልግ አስተዋይ ብልህ ሰው እንዳለ ያይ ዘንድ ሁሉ ተተካከለ፣ ተባብሮም ወነጀለ። በጎ ሥራን የሚሠራት አንድስ እንኳ የለም። ዓመፅን የሚሠሩ ሁሉም አያውቁም። ወገኖቼን እንደሚበላ እህል የሚውጧቸው እግዚአብሔርን ግን አልጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር የግብዞችን አጥንቶች በትኗልና፣ እግዚአብሔር አዋርዷቸዋልና አፈሩ። ከጽዮን ድኅነትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 53 ሃሌሉያ። አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ባዕዳን በጠላትነት ተነስተውብኛልና ኃያላንም ነፍሴን ፈልገዋታል፣ እግዚአብሔርንም በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ነፍሴን ያድናታል። ክፋትንም ወደ ጠላቶቼ ይመልሳታል፣ በእውነትህም አጥፋቸው። ከፈቃዴ የተነሣ እሰዋልሃለሁ። አቤቱ መልካም ነውና ለስምህ እገዛለሁ። ከመከራዬ ሁሉ አድንኸኛልና ዓይኔም በጠላቶቼ ላይ አየች። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 54 ሃሌሉያ። አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝ ስማኝም። አዘንሁ፣ ደነገጥሁ፣ ተናወጥሁም። ከጠላት ቃልና ከኃጢአተኛ ሥቃይ የተነሣ ዓመፅን ወደ እኔ መልሰዋታልና ያጠፉኝ ዘንድ በጠላትነት ተነሱብኝ። ልቤ በላይ ላይ ደነገጠብኝ፣ የሞት ድንጋጤም መጣብኝ። ፍርሃትና ረዓድ ያዘኝ፣ ጨለማም ሸፈነኝ። እንደ ርግብ ክንፍን ማን በሰጠኝ አልሁ፣ በርሬ አርፍ ዘንድ እነሆ ኮብልዬ ራቅሁ፣ በምድረ በዳም አደርሁ። ለሚያድነኝ ተስፋ አደርገዋለሁ። ነፍሴ እንደ ጥቅል ነፋስ ከመቅበዝበዝ የተነሣ አቤቱ አስጥማቸው፣ አንደበታቸውንም ቁረጥ። በሀገር ክርክርንና ዓመፅን አይቻለሁና፣ በመዓልትም በሌሊትም ቅጽሯ የተከበበ ነውና። ዓመፃና ድካም ኃጢአትም በመካከሏ አለ፣ ከአደባባይዋም ሽንገላ አይርቅም። ጠላትስ ሰድቦኝ ቢሆን በታገስሁት ነበር፣ ጠላትም በእኔ ላይ አፉን ከፍ ቢያደርግ በተሸሸግሁት ነበር። አንተ ግን እንደ ነፍሴ የምወድህ ሰው ነህ፣ ባልንጀራዬና የልቤ ወዳጅ መብልን በአንድነት የምታጣፍጥልኝ። በአንድ ልብ ወደ ቤተ እግዚአብሔር እንሄዳለን። ሞት ይምጣባቸው፣ በሕይወታቸውም ወደ ሲኦል ይውረዱ። ክፋት በቤቶቻቸው መካከል ነውና፣ እኔ ግን ወደ እግዚአብሔር ፈጣሪ ጮኽሁ፣ ሰማኝ። በማታና በጠዋት በቀንም እናገራለሁ፣ እመክራለሁ፣ ቃሌን ግን አልሰሙኝም። ከሚጣሉኝ ነፍሴን በሰላም አድናት፣ ከእኔ ጋር ካሉ ይበዛሉና። እግዚአብሔር ሰምቶ ያዋርዳቸው፣ ዓለም ሳይፈጠር የነበረ ቤዛ የሚሆናቸው የላቸውምና። እግዚአብሔርንም አልፈሩትም፣ ብድሩን ለመክፈልም እጁን ዘረጋ፣ ሥርዓቱንም አረከሱ። ከገጸ መዓቱም የተነሣ ተለያዩ፣ ልቡም ቅርብ ቅርብ አለ። ነገሩ ከቅቤ ለዘበ ሆነ፣ እነርሱ ግን ማዕበል ናቸው፣ ያሰጥማሉ። ሐሳብህን በእግዚአብሔር ላይ ጣል፣
እርሱም ይመግብሃል፣ ለጻድቅም ለዘላለም ሁከትን አይሰጠውም። አቤቱ አንተ ወደ ሞት አዘቅት ጣላቸው፣ የደም ባለጋራዎች ሸንጋዮች ዘመናቸውን አይጠራጠሩም። አቤቱ እኔ ግን በአንተ ታመንሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 55 ሃሌሉያ። አቤቱ ሰው ረግጦኛልና ይቅር በለኝ፣ ሁልጊዜም ሰልፍ አዳክሞኛል። ሁልጊዜም ሙሉ ቀን ጠላቶች የረገጡኝ የተጣሉኝ ብዙዎች ናቸውና ፈራሁኝ። አቤቱ እኔ ግን አንተን ታመንሁ፣ በቃሌ እግዚአብሔርን አመሰግናለሁ። በእግዚአብሔርም አምኛለሁ፣ አልፈራም። ሥጋዊ ሰው ምን ያደርገኛል? ሁልጊዜም የምናገረውን ይጸየፉኛል። በእኔ ላይም ክፉን ሁሉ ይመክሩብኛል፣ ያደፍጡብኛል፣ ይሸሸጉብኛልም። እነርሱ ግን ተረከዜን ይመለከቱኛል፣ ሁልጊዜም ነፍሴን ይሸምቁባታል። በምንም አታድናቸውም። አሕዛብን በመዓት ታጠፋቸዋለህ። ፈጣሪዬ ሕይወቴን እነግርሃለሁ፣ እንዳዘዝህ እንባዬንም በፊትህ አኖር። ጠላቶቼ ወደ ኋላቸው ይመለሱ። በምጠራህ ቀን አንተ ፈጣሪ እንደሆንክ እነሆ አወቁ። በቃሌ እግዚአብሔርን አመሰግናለሁ፣ የተናገርሁት በእግዚአብሔር ዘንድ ይከብራል። በእግዚአብሔርም አምኛለሁ፣ አልፈራም። ሰው ምን ያደርገኛል? ከእኔ ዘንድ ያለውን ስእለቴን ለጌትነትህ እሰጣለሁ። ነፍሴን ከሞት አድነሃታልና፣ ዓይኖቼንም ከእንባ እግሮቼንም ከመዳጥ በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 56 ሃሌሉያ። አቤቱ ይቅር በለኝ ይቅር በለኝ፣ ነፍሴ አንተን አምናለችና በክንፎችህ ጥላም አምኛለሁ። ኃጢአት እስክታልፍ ድረስ ወደ ልዑል እግዚአብሔር እጮኻለሁ። ወደ ረዳኝ ወደ እግዚአብሔር ከሰማይ ልቆም። አዳነኝ፣ እንደረገጡኝም ውርደትን ሰጣቸው። እግዚአብሔር ይቅርታውንና ጽድቁን ላከ፣ ነፍሴንም ከአንበሶች መካከል አዳናት። የደነገጡ ሆኜ የተኛው የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሾተል ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ምስጋናውን በምድር ሁሉ ላይ። ለእግሮቼ ወጥመድን አዘጋጁ፣ ሰውነቴንም አጎበጧት። በፊቴ ጉድጓድን ቆፈሩ፣ በውስጡም ወደቁ። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው፣ ልቤ ጨካኝ ነው። አመሰግናለሁ፣ እዘምርም አለሁ፣ ክብሬም ይነሳል። በበገናና በመሰንቆም እነሳለሁ፣ በማለዳም እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በሕዝብም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ከፍ ብላለችና፣ ጽድቅህም እስከ ደመናት ድረስ። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ምስጋናውን በምድር ሁሉ ላይ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 57 ሃሌሉያ። የምትናገሩትስ ነገር እውነት ከሆነ የሰውን ልጆች በቅንነት ትፈርዳላችሁ። በምድር ላይ በልባችሁ ኃጢአትን ትሠራላችሁና እጆቻችሁም ተንኰልን ይታታሉ። ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ። ሐሰትንም ተናገሩ። ቁጣቸው እንደ ምድር እባብ መርዝ ነው። ጆሮዋ እንደ ደነቆረ እንደ ምድር እባብ፣ የሚረጫት ቃልን እንደማትሰማ አዋቂ አስማተኛም ሲረጭባት። እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶችንም ጥርስ ይሰብራል። እንደሚፈስስ ውሃም ይዋረዳሉ። እስኪያደክማቸው ድረስም ቀስቱን ይስባል። እንደሚቀልጥም ሰም ያልቃሉ። እሳት ወደቀች፣ ፀሐይንም አላየኋትም። እሾኻችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ መዓቱ ይውጣቸዋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ እጆቹንም በኃጥእ ደም ይታጠባል። ሰውም በእውነት ለጻድቅ ፍሬ ያለውን ይላል። በእውኑ እግዚአብሔር በምድር ላይ ይፈርድላቸዋልን? ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 58 ሃሌሉያ። አቤቱ ከጠላቶቼ አድነኝ፣ በላይም ከቆሙት አስጥለኝ። ዓመፅንም ከሚሠሩ አድነኝ፣ ከደም ባለጋራዎችም አድነኝ። እነሆ ነፍሴን ያድኗታልና ኃያላንም በላይ ላይ ቆሙ። በበደሌ አይደለም አቤቱ በስህተቴም አይደለም፣ ያለ ዓመፅ ሮጥሁ አቀናሁም። ተነስ ተቀበለኝ እይም። አቤቱ አንተ የኃያላን አምላክ የእስራኤል ንጉሥ፣ አሕዛብን ሁሉ ጎብኛቸው፣ ይቅር በላቸው። ዓመፅን የሚያደርጉትን ሁሉ ይቅር አትበላቸው። ማታ ይመለሱ፣ እንደ ውሻም ተርበው አገር ለአገር ይዙሩ። እነሆ በአፋቸው ይናገራሉ፣ በከንፈሮቻቸውም ሰይፍ አለ። የምትሰማ አንተም አቤቱ ትስቅባቸዋለህ። አሕዛብንም ሁሉ ናቃቸው። ኃይሌንም ወደ አንተ አማጽናለሁ። አንተ አምላኬና መጠጊያዬ ነህና የፈጣሪ ይቅርታ ይደረግልኝ። ፈጣሪ በጠላቶቼ ላይ አሳየኝ፣ ሕግህን እንዳይረሱ አትግደላቸው። በኃይልህ በትናቸው፣ አምላኬና ረዳቴ ጣላቸው። የአፋቸው ኃጢአት የከንፈሮቻቸውም ቃል በትዕቢታቸውም ይጠመዱ። በመርገማቸው ከሐሰታቸው የተነሳ ፍጻሜያቸው ይታወቃል።
በኋላ መቅሰፍትም ይጠፋሉ። የያዕቆብ ፈጣሪ ጽንፍ እስከ ጽንፍ እንዲገዛ ይወቁ። ማታ ይመለሱ እንደ ውሻም ተርበው ሀገር ለሀገር ይዙሩ። እነርሱ ግን ለመብል ይበተኑ ጠግበው ያንጎራጉሩ። ግን እኔ ግን ከሃሊነትህን አመሰግናለሁ። በማለዳ ምሕረትህ ደስ ይለኛል፣ መጠጊያ ሆነኸኛልና። በመከራዬም ቀን መጠጊያዬም ረዳቴ አንተ ነህ። ለአንተ ለፈጣሪ እዘምራለሁ። አንተ ፈጣሪ መጠጊያዬም ነህና። ፈጣሪ ይቅርታዬ እርሱ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለም ዓለም አሜን። መዝሙር 59 ሃሌሉያ። አቤቱ ጣልኸን አፈረስከንም፣ ገረፍከን ይቅርም አልኸን። ምድርን አናወጥካት አወክካትም፣ ተናውጣለችና ቁስሏን ፈወስካት። ለሕዝብ ጭንቅን አሳያቸው፣ የሚያስደነግጥ ወይንን አጠጣሃን። ለሚፈሩህ ምልክትን ሰጣቸው፣ ከቀስት ፊት ያመልጡ ዘንድ ወዳጆችህም ይድኑ ዘንድ። በቀኝህ አድን ስማኝም። እግዚአብሔር በመቅደሱ ተናገረ። ደስ እሰኛለሁ፣ ምርኮንም እካፈላለሁ፣ የቆላ ቦታዎችንም እካፈላለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው፣ ኤፍሬምም የራሴን መጠጊያ፣ ይሁዳም ንጉሴ፣ ሞዓብ ካህንም አለኝታዬ። በኤዶምያስ ላይ እግሬን እዘረጋለሁ፣ ኤሎፍሊ ለእኔ ይገዙልኛል። ቅጽር ወዳለበት ሀገር ማን ይወስደኛል? እስከ ኤዶምያስም ድረስ ማን ይመራኛል? አቤቱ የጣልኸን አንተ አይደለህምን? ፈጣሪያችን ከኃይላችን ጋርም አትወጣም። በመከራችን ጊዜ ረድኤትን ስጠን። በሰው ማመንም ከንቱ ነው። በእግዚአብሔር ኃይልን እናደርጋለን። መከራ የሚያጸኑብንንም እርሱ ያዋርዳቸዋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 60 ሃሌሉያ። አምላኬ ልመናዬን ስማኝ፣ ጸሎቴንም አድምጥ። ልቡናዬ ተስፋ በቆረጠብኝ ጊዜ ከምድር ዳርቻ ወደ አንተ ጮኽ። ከደንጊያም ከፍ ከፍ አደረግኸኝ። አለኝታዬ ሆነኸኛልና መራኸኝ። ከጠላት ፊት ጽኑ ግንብ ነህ። ለዘላለሙ በቤትህ እኖራለሁ፣ በክንፎችህም ጥላ እጋረዳለሁ። አንተ አምላኬ ጸሎቴን ሰምተኸኛልና ለሚፈሩህም ርስትን ሰጠሃቸው። ንጉሥ ከቀን ወደ ቀን ዓመቱን ይጨምራል፣ እስከ ልጅ ልጅ ዘመንም። በእግዚአብሔር ፊትም ለዘላለም ይኖራል። ይቅርታውንና ጽድቁን የሚሻ ማን ነው? እንዲሁ ለስምህ ለዘላለም እዘምራለሁ፣ ሁልጊዜም ምኞቴን ትሰጠኝ ዘንድ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን።